አምባሳደር ለጊዜዎት በጣም አመሰግናለሁ። አቀድሜ እኔም አመሰግናለሁ። አሜሪካም ካናዳም ሲቆዩ ዘሎን ዲያስፖራ በደንብ ቀርቦ የማይት የመረዳት እድሉን አግኝተዋል። በእነዚህ ሀገራት ያሉ የኛ ዲያስፖራዎች መገለጫቸው ምንድነው? ፍላጎታቸውስ? ምክንያቱም አሁን ላሉበት የሥራ ቦታ ትልቅ መነሻ እንደሚሆነው ታስባለሁ። ወደ 22 ያካል ትልልቅ ታውን ሆል ሚቲንግስ የሚሏቸው መድረኮችን የማካሄድ ድል አጋጥሞኛል። አንዳንዱ ፍቅሩን ይገልጻል፣ አንዳንዱ ስጋቱን ይገልጻል፣ አንዳንዱ ብሶቱን ይገልጻል፣ አንዳንዱ ጭንቀቱን ደስታውን፣ የተለያዩ ነገሮች ናቸው የሚንጸባረቁት። ግን ከሰማን በኋላ እኛ ደግሞ ያለውን ስናካፍል ሌላው ያለውን ሲያካፍል መነጋገር ሲጀምር ድባቡ ይቀየራል እና የተሳሳተም ይሁን ትክክለኛ ነገር የያዘው ሰው ሐሳቡን ሲያወጣው ከርቀት ሆኖ የሚሰማው ነገር አንዳንዴ ማስተካከል እንዳለበት ሲያይ ሐሳቡ የሚደመጥ መሆኑን ሲያይ ጥያቄው ምላሽ የሚያገኝ መሆኑን ሲያይ አንዳንዱ ደግሞ ከአቅም በላይ መሆኑን ሲረዳ የመቀራረብና አብሮ ለመስራት ፍላጎት ሲያሳይ አይቻለሁ። አንዳንድ ጊዜ በሚነሱ አንዳንድ ሐሳቦች ስብሰባ ሊበተን ጫፍ ላይ ይደርስና ራሱ አስተራቂ ሆኖ ደግሞ መልሶ እንደገና ሁኔታዎቹ እንዲቀጥሉ የሚያደርግበትን ነገሮች አይቻለሁ። ስለዚህ ዳያስፖራውን ምገልጸው መንገደኛው ኢትዮጵያዊ በድምሩ ተተዋቸው የሄዱት ወገኖቻቸው የተሻለ ህይወት እንዲኖሩ ነው የሚፈልጉት። ሌላው በሚሄዱባቸው ለምሳሌ የተሻለ ዲሞክራሲ ባለባቸው ሀገሮች አሉ። ሀገራቸው ዲሞክራሲ እንዲጠናከር እንዲስፋፋ ይፈልጋሉ። የተሻለ ጸጥታ ባለበት አካባቢ ይሄዱ ሀገራቸው ወይም ሀገራችን ያለው የጸጥታ ችግር እንዲወገድ ህዝቡ እንዲግባባ ይፈልጋሉ። አብዛኛው ዳያስፖራ ለሀገሩ መልካም የሚመኝ ህዝቡ ተከባብሮ እንዲኖር የሚፈልግ የተሰደደው ደግሞ የተሻለ ህይወት ለማግኘት ስለሆነ ትቶት የሄደው ህዝብም የተሻለ ህይወት መኖር እንዲችል እዛ ጋር እስኪደርስ ድረስ ደግሞ በገንዘቡ እየደገፈ አንዳንዱ ደግሞ በእውቀትም በተለያዩ እቃዎችን፣ የህክምና ቁሳቁሶች፣ ሌሎችን በመላክ ጭምር እየደገፈ ሰው በቀጣይ እንግዲህ ይህንን ወደ ተጨባጭ የሆነ ዲያስፖራ ድልድይ ሆኖ ያለበትን ሀገርና አገሩን የሚያገናኝ ለምሳሌ ኢትዮጵያ ምትልካቸው ምርቶች አሉ። እዛ ገዢ ራሱ ገዢ ሆኖ ወይም ገዢ አፈላልጎ ወይም የኢትዮጵያን ምርት አስተዋውቆ አብሮ ተጠቃሚ የሚሆንበት ኢትዮጵያ ውስጥ ምን አይነት ነገሮች ቢመረቱ ያለበት ሀገር ገበያ ሊያገኝ ይችላል የሚለውን ባለው ሁለቱንም ሀገሮች የማወቅ መብት እድል ስላለው ያን እድልን ተጠቅሞ ይሄን ለውጥ ሊያደርግ እንደሚችል ነው የሚሰማው። የተሻለ ወይ የተለየ ሐሳብ አሰራር ይዤ መጥቻለሁ ይላሉ። መልካሙን እያጠናከርኩኝ የሚታረሙትን እያስተካከልን የተሻለ ነገር ለማድረግ እንሰራለን። የሰው ኃይል እጥረት እንደ አንድ ምክንያት ነው የሚነሳው፣ ግን የፈለገ ቢሆን የሰው ኃይል ቢሟላ ባሉን ጥቂት ሰዎች ሌሎችን ፈቃደኞች በጎ ፈቃደኞችንም ሆነ በማህበር ተሰባስበው ይህን ሊሰሩ የተዘጋጁትን እንደናንተ አይነቶቹን ሚዲያዎቹን ማህበራዊ ሚዲያውን ሌሎች ሊያግዙ የሚችሉ አካላትን በሙሉ እነሱን እኔብል ወይም ደግሞ እንዲያግዙን በማድረግ ማሳካት የሚል ነገር ነው ያስቀመጥኩት ማለት ነው። በአሜሪካ ቆይታዬ እንዲሁም በካናዳ በተለይ አሜሪካ ላይ በደንብ የታየው ሌሎች አገራቸውን የሚወዱና አገራቸውን ሊያግዙ የተዘጋጁ የተደራጁ ተወሰነ ድጋፍና አቅጣጫ ብቻ የሚፈልጉ እነሱን ይዞ መስራት በመቻሉ ነው እንጂ በውስጥ አቅም ብቻ የመጣ ውጤት አይደለም ማለት ነው። እዚህ ሆኜ እዛ የነበረውን ተሞክሮ ሁሉም ጋር መዳረስ በሚችልበት መንገድ ምን አለ አካባቢያችን ላይ እኔ ብል ሊያደርግ የሚችል ይህንን የያዝነውን ስራ ሀገራችንን ከዳያስፖራው ተጠቃሚ የሚያደርግ ዳያስፖራው በሂደቱ አብሮ የሚጠቀምበት እየተሳተፈ የሚጠቀምበት መንገድ ምን አለ? የገንዘብ ሬሚተንስ አለ፣ የኖሌጅ ሬሚተንስ አለ፣
ከዛ ደግሞ ንግድ ኢንቨስትመንት አለ ሌሎችም ነገሮች አሉና ስራዎቹ ይታወቃሉ ግን በራስ ብቻ ይዘን ለመስራት ከመሞከር ሌሎች ይሄን ስራ ይዞት እንዲሮጡ የማድረግ አስቻይ ሁኔታዎችን ሁሉ የመጠቀ እነዛ ላይ እናተኩራለን ያንስ እናረግ ደግሞ በአገራችን እየተካሄዱ ያሉ ሪፎርሞች አሉ ምን ያህል መልካም እድል እየፈጠሩ እንደሆነ በተለይ ከፋይናንሻል ሪፎርሞቹ ወይም ደግሞ ብሔራዊ ባንክ በተከታታይ ያደረገ ነው ይከተላልም ያያየን እንዳለ ነው ማለት ነው እነዚህን እድሎች ተጠቅመው ለምሳሌ በፊት ገንዘብ ለማስተላለፍ እንዲሁም የባንክ ሂሳብ ለመክፈት ኤምባሲ ሄደው ብዙ ውጣውረዳ አለ አሁን ግን unite.et የሚል ብሔራዊ ባንክ ያበለጸገው መተግበሪያ ወይም ሊንክ አለ ያን ከፍቶ ይፈልጉት ንግድ ባንክ ኢትዮጵያ ንግድ ባንክ የመንግስትንም ሆነ ሌሎች የግል ንግድ ባንኮች ይፈልገው ቦታ የባንክ ሂሳብ መክፈት ይችላሉ ካላቸው ገንዘብ ወደዛ ማስተላለፍ ይችላሉ ይሄን ነበርም በፊት በተለይ ደግሞ ኢትዮጵያኖች የሆኑ የውጭ ምንዛሬ ሂሳብ መክፈት አይችሉም ነበር አሁን ግን ውጭ ብቻ አይደለም እዚህ ሀገር ውስጥም ያለ ኢትዮጵያዊ የውጭ ምንዛሬ የሚያመነጭ እስከሆነ ድረስ የውጭ ምንዛሬ ሂሳብ የሚከፍትበት እድል ተፈጥሯል ይሄ የውጭ ምንዛሬውን ማሳደግ ትልቅ አቅም ነው ብዙዎች እዚህ ሆነው የአውትሶርሲንግ ስራዎች የሚሰሩም አሉ ሌሎችም ስራዎችን የሚያከናውኑ ስላሉ ወደ ውጭ ደግሞ ተቀጥረው የሚሄዱ በብዛት እንግዲህ ወደ መካከለኛ ምስራቅ እየሄዱ ነው ከመሄዳቸው በፊት የውጭ ምንዛሬ አካውንት ከፍተው መሄድ የሚችሉበት እድል ተመቻችቷል እዛ ሆነው መላክ የሚችሉበት እድል አለ ማለት ነው ይሄ አልነበረም በፊት ሶ ይሄን የበለጠ ፕሮሞት እያደረግን እንሄዳለን እነዚህ በተለይ ወደ መካከለኛ ምስራቅ የሚሄዱ ወገኖቻችን ያው ተመልሶ መምጣታቸው አይቀርም ምክንያቱም በሚሄዱባቸው ሀገሮች ዜግነት የሚሰጡበትና ረጅም ጊዜ መቆየት የሚችሉበት ሁኔታ የለም ሲመለሱ ያጠራቀሙትን ገንዘብ ይዘው ወደ ተሻለ ስራ መሄድ የሚችሉበት እድል ይፈጠርላቸዋል ካሁን ቀደም ገንዘብ ለመላክ በጣም ቸገሩ እንደነበር ይጠፋባቸው እንደነበር በደላ ላይ ይታለሉ እንደነበር ይሄን ሁሉ ነገር የሚያስቀር ነው ስለዚህ ሪፎርሙ በብዙ መልክ የተሻለ ነው አሁን ካሉበት የስራ ሐላፊነት ጋር በተያያዘ ይሄን ባልልሽ ሳለል ባላል ፍጠሮ ነው የሚሉት ካለ ዳያስፖራው አገሩን ይወዳል ሁልጊዜ መንገደኛ ነው ግን ማድረግ የሚፈልገው ነው ያህል የቻለ አይመስለኝም ስለዚህ አሁን የተፈጠረ ያሉ መልካም ሁኔታዎች ባሉብን ችግሮች ዙሪያ በግጭትም በጦርነትም በመሳሰሉ ዙሪያ የተለያዩ ጥረቶች እየተደረጉ ነው የዳያሎግ ኮሚሽን ለምሳሌ ሐሳብን በውይይት ለመፍታት ዳያስፖራውም ጭምር ሐሳቡን እዚህ ላይ እንዲያቀርብ እድል አመቻችቶ በዙ መድረኮች ተፈጥረው ሐሳባቸውን የሚያቀርቡበት ሁኔታ ተፈጥሯል ሌላው አገራቸውን በሚችሉት መንገድ በዚህ ወይ በዛ አይደለም እንላው በሚችሉት መንገድ ለማገልገል ጥረት እንዲያደርጉ አደራ ማለት ፈልጋለሁ እድሜ ዝም ብሎ አይጠብቅም በሆነ መንገድ ያገኘነው እውቀት አለ ሀብት አለ ልምድ አለ ያንን በማጋራት ወገን ተጠቃሚ እንዲሆን ብናደርግ መልካም ነው ላለሁ እሺ በጣም አመሰግናለሁ እኔም አመሰግናለሁ